ብትፈልገው ነገር መልእክት ምናምን ካለ ካላችሁ? አይ በጣም እንደምወዳት አልተናገርኩትም። አንዴ ውሰዷ፣ አንዴ የቀረ ነገር አለ በቃ። እሱም በግሏ ያው እኛ እኮ እንጨምር ካልን ቆይተናል፣ አንቺ እምቢ ስላልሽ ነው እንጂ። ስለዚህ አሁንም ቢሆን መጨመር ያለብን እንጨምረን ወደ ስራ ብንገባ ጥሩ ነው። ተዋናይት ሜላት ነብዩ እባላለሁ። ሄኖክ ድንቁ ሞዴል ነው። ተዋናይ የማስታወቂያ ባለሙያ። የሜላት ጠንካራ ጎኗ ምን ይመስልሃል? ምንም ጠንካራ ጎን የላት። ደካማ ጎንሽ ቀጠሮ የምትሰረዥው ነገር እና የምታረፍችው ነገር። እሺ ቅርታ እኮ ጠይቅ ያለ መስ። ጠንካራ ጎንሽ ምንድነው? ጠንካራ ጎንሽ ይመስለኛል ሃይማኖት ላይ ያለሽ ነገር ይመስለኛል። ሃይማኖትሽ ላይ ጠንካራ ነሽ እና ኦርቶዶክስ ሃይማኖትሽ ላይ ያለሽ ጥንካሬ በጣም ደስ ይላል። በሱ ቀጥይበት። እሺ አመሰግናለሁ። እንዴ አመሰግናለሁ። ምንድን ነው ቀለል እናድርገው። እሺ ቆንጆ የድምፅ ቶን አለሽ እና የፈለግሽውን ሰው አስመስይልን። ማን ያላት የቆንጆ የድምፅ ቶን አላት ያለ? ይኸው እየተቀረጽ ነው። ካሜራ ይፍረድ። መች አልኩ ብሏል። እውነት ለመናገር ተመልካቾቻችን፣ እውነት ለመናገር ኢትዮጵያ ውስጥ ካሉ ሴት አክተረሶች በድምጿ ቶን በጣም የድምጿን ቶን በጣም የምወደው እና እኔ ከፊልም ውጭ በአካልም አግኝቼ ድምጿን ስለሰማሁት፣ እስኪ እናንተ ደግሞ ድምጿን እንድትሰሙት የፈለግሽውን ሰው አስመስይልን። ጎርና እና ድምፅ ስላለሽ የፈለግኩትን ሰው ዜና አንባቢ ይችላል። ዜና ደስ ያለሽን ሰው ብቻ አስመስይ። እኔ ሀሳብ ልስጥሽ። የስፖርት ምናምን ትከታተያለሽ? የስፖርት ጋዜጠኞች ምናምን ፍቅር ይልቃል። አሁን እንዴት አድርገሽ አስበሽ ፍቅር ይልቃል? በነገራችን ባለ ትዳር ነው፣ አገባ በቀደም። ቁርጥሽን ወቂ፣ ቁርጥሽን ወቂ። ሳንቾ ነው ወይ ያሬድ ነጉን አስመስ። ድምፁን ያን ያህል አላውቀውም። በቃ ሼ ልጅ ሚካኤልን በይ። ፋፍ ይገለኛል። ይህ ፕሮግራም ፋፍ ካየው እንግዲህ ተረዳት። የልጅ ሚካኤልን ያልገኛል። ከኔ ጋር ሲያወራ ያለውን ማለት ነው። ታወራላችሁ እንዴ ከአንቺ ጋር በግል? ትፈልገዋለህ? አላቅም ነበር አላቅም ነበር። እሺ ልጅ ኤዲ ብሎ ነው ስራ። ብሎ ነው ስራ። እየጠበኩሽ አይደል እንደ በቃ ባላየዋ። ምንድነው የሰራሽው? አሁን የልጅ ሚካኤል ድምፅ ነው። ልጅ ሚካኤልን አናውቀውም። እንደዛ ስላሽ የመንደፈር አዲሱ ፊልም ትንሽ አጫውተ ምንቺ ልጅ አጫውተ ነው ጫውተ ያደዛች ነገር ንገረን። አቲ ንገረን እባክሽ። ሼመን ደፈር ፊልም አሁን ጥቅምት 14 የሚመረቅ ፊልም ነው። ከቃልዬ ጋር ነው የሰራ ነው። ቃል ኪዳን ጥበቡ ድሬዳዋ ላይ ተጀምሮ ሀረርን አዳርሶ እዛው ተመልሶ ድሬዳዋ ላይ የሚያልቅ ታሪክ ነው። ደስ የሚል የፍቅር ፊልም ነው። ይህን ያል ከነገርኩሽ ይበቃሻል። ሌላውን ደግሞ ሲኒማ ቤት መተሽላለ ማየት ከሆነ የመጀመሪያ ነው። የመጀመሪያ ፊልም ነው በሲኒማ ቤት ደረጃ። በሲኒማ ቤት ፊልም ተከታታይ የቴሌቪዥን ድራማ ሰራለ። አላቅም ልትለኝ እኮ ነው። ጉዴ ፈላ። ለካ ትሰራለ። እሺ ሜላት ነው። ማና ምንድን ነው ስራሽ? እኔ አላቅሽ ነው እንጂ ማን ይጠራ? የስራ ድርሻ ምንድን ነው? ካሜራማን። እሺ ካሜራ። እሺ አሁን ቀጣይ የእኔ ጥያቄ ነው። ሴቶችና ወንዶች ለአንድ ዓላማ ሲቆሙ የትኞቹ ጠንካራ ይመስልሻል? ላመኑበት ነገር
ሲቆሙ ሁለቱም ጾታዎች የትኞቹ ጠንካራ ይመስልሻል? ሁለቱም ሁለቱም ይባል መልስ የለም። አንድ ምርጭ ነው። አንድ እንታጣሽ ነበር እነዚህ እነዚህ ነገሮች እሺ ሴቶች ፌሚኒስት ፌሚኒስት ሆነች ባንዴ አይሆንም ሴቶች አይሆንም እሺ ሴቶች ናቸው ለምን ወንዶች ብዙ ጊዜ ትንሽ ነገሮች ላይ ቸልተኛ የመሆን ነገር ይታይባቸዋል ለምሳሌ ከአንተ ስትጀምር እኔ ቸልተኛ ትናንት ቀጠሮ ነበር በሱ ከመጣሽ እሺ ጠብር ግብ በተግባር ወይም በአክሽን ምን ሊመስል ይችላል? ተግባር እኮ ማለት አክሽን ማለት አራት የሚላት ጠብር ግብ ስቲክ ጠብር ግብ ምላሳይ ጠብ ማለት ጠብ በቃ ጠብ ጠብ እኔ መቼም በዚህ ሰውነቴ እርግጥ ብያ ራሳይ ግን ጠብ ማለት ያው መውደቅ ነው ጠብ ማለት በአክሽን ውድቄ ራሳይሽ በአክሽን ነው የሚለው ጥያቄ ስለዚህ ትቀጣለህ ሞከራል የተባለው ጠብ ማለት ያው ነው በአክሽን እሺ ልቀጣ ምን ነው የምቀጣው መልቃ ላስደንሰው መደነስ እኮ ቢቻል መደነስማ ቢቻል ለጠብር ግፍ አሳያታለሁ ግን በሙዚቃ ነው አሁን ጎሳይ ላይ የሰራሃው ክሊፕ እዛ ላይ ያለውን አክት ከነዘፈኑ ከነአክቱ ሳይ ሞርዛ ክሊፕ ላይ የኔ ሪአክሽን እና የኔ ስሜት ብዙ አይታይም የኔ ስሜት አንድ ስሜት ነው እሷን ማፍቀር አልቻለም የሚፈልገው ነው ያላፈቀራትም ሰው የኔ ሪአክሽን አንድ ነው የልጅቷ ሪአክሽን ነው ሞር እንደው ስሜቷን ይቀያየረውና ከነ ስሜቱ ባለልሽና ዘፈኑ ብቻ ብለልሽ ይሻልሻል ነው አይ አይቻለሁ እና ሳለኝ እንደውም በጣም በሄ ልጅ ፊልም ነው እና ምስከምል ድረስ አላወቅኩትም የምጀምረው እግዚአብሔር ግዜ ማለት ነው እና ይሄን እንድትለይ ነበር የጠበቅኩት እሺ እሺ ልጀምር ይቻላል እኔን ያየ ማየት ማለት ይችላል አክቲንግ አይ አንቺን ካዩማ እንቀጥል ነው ምክንያቱም የዘፈኑ ላንቺ አይሆንም አንቺ ያለመውደድ እሷን አለመውደድ እንዴት ይቻላል አሁን ለወድሽ አልችልም እየተባለ ይዘፈን ያለሻለችማ እሺ ምናቦዳት በነገራችን ላይ ግን ድምጼ በጣም አስቀያሚ ድምጽ ነው ተመልካቾቻችን በእውነት እውነቴን ነው በጣም the worst ድምጽ ቢኖር የኔ ድምጽ ነውና በጎሳይ ድምጽ ሸፍኛው ነው ምናቦዳት የሷን ፍቅር የሚያህል ፍቅር ብሰጣት እላለው እላለው ምናቦዳት ያለምንም ቅሬታ ልቤን ብሰጣት እላለው እላለው ከሚገባሽ በታች ቢሆንም ልቤ የሰጠሽ ቦታ አልቻልኩም እኔ አልቻልኩም እስኪ ምን ሆኜ ነው ያቃተኝ ይመስ ለተሻለ የማገኝ እኔን ያንቺ ማረግ ያቃተ ማነው ብኩን አርጎ ያስቀረኝ ያው ቅጣቴን ጨርሻለሁ ታዲያ ትዝቅ ቆንጆ ነው ከምርሽ ነው እውነት ያስጠላል ምናምን ብለህ ተስፈራራህን እኮ በኋላ መሳቂያ እንዳታደርግ የራሴ ዘፈን ጋር አውቅ እውቅና እና ንግድ ምን ይመስላል አብሮ ሲሄድ ማለት ነው ነጋዴ ነች አንዴ ኮመትቼ ከሱቅ ሽቶ ገዝቻለሁ እስቲ እግዚአብሔር ይመስገን ነቼ ቆይቷል ግን አንቺ አልነበርሽ ለምን አስመዝግባለሽ ሰራተኛ ለምን ቅናሽ ነበረው ላይ ነበረ እሺ ቅናሽ ነበረ አሁን ጥያቄውን አትሽ እሺ እውቅና እና ንግድ ምን ይመስላል እውቅና እና ንግድ ቆንጆ ናቸው ሁለቱም የራሳቸው ነገር አላቸው እውቅናም የራሱ ነገር አለው ንግድም የራሱ ነገር አለው ሁለቱም ታይም ይፈልጋሉ ሁለቱንም ማኔጅ ከቻል ማኔጅ ማድረግ ከቻል በጣም ቆንጆ ነገር ናቸው እሺ የወር ትርፊ ስንት ነው ማለት ጥሩ ታጠፋሽ ማለት በእውቅና ከመታገኙ ገንዘብ ነው ከቢዮሽ ስክፍሊ ነው በእውቅና ከመታገኙ ገንዘብና በእውቅና ከሚመጣው ገንዘብና በንግድ ከመታገኙ ገንዘብ ይበልጣል ያው ይሄ ግልጽ ነው በንግድ መታገኙ ገንዘብ ይበልጣል
ያው እናቀው ነገር ነው በእውቀና ምናመጣው ገንዘብ ያን ያህል አርኪ ሳይሆን ጥበቡን ስለምንወደው እና ስራውን ስለምንወደው ነው እንጂ አይ ብዙ አጥቃቢ አይደለም። ይሁን ካስተመር መጥቶ ሪአክት አድርገው አዎ ይበታል ብዙ ስራው ሰልፊ በቃ እኔ ራሱ የእሷ ሱቅ ነው ተብዬ እኮ ነው ሂጂ ባይ ባይ የለችም እሷ አትመጣም እንዴ ልጅቷ እያሳየች ይሄ ነው ስትለኝ እኔ በር በር አይገባም ካራሜላትን ፈልጌ ነው የመጣሁት በሆዴ ማን ይስማኝ ከዛ የውድ ውድ ውድ ሽቶ ገዝቼ ያለው እሺ ሰሞኑ ከሰራቸው የሚያስደስቱ ነገሮች ምን ከሰራቸው ከሰራዎች የማህል አይሆንና ወጣ ያለ ነገር ከሆነ ሰሞኑን ሙላ ለምታከለ ጓደኛችን እሱ ለመርዳት አንዳንድ እንቅስቃሴዎች እያደረግን ነበርና በሰሞኑ ብቻ ሳይሆን በአጠቃላይ በህይወቴ ውስጥ ጠጋብዬ ሰውን መርዳት ጠጋብዬ ሰውን ማገዝ መቻል ምን ማለት እንደሆነ ያወቅኩበት ጊዜ ስለሆነ ይሄኛው ጊዜ ይሻለኛል ለሙሌ የተንቀሳቀስኩበት ጊዜ ሆነልኝ። እግዚአብሔር ይስጥልኝ። እሺ አለቀኩ። ጥያቄ ነው? ምስጋናውስ ምን አስገባሽ? ወደ ቀጣይ ጥያቄ ዳይ። ለምን ከእሱ ጋር ጋርሽ? እኔ ጠይቄ ለዘላለም አንድ ምግብ ብቻ ተመገብ ትባል ምን ምግብ ትበላለ? ጥሬ ስጋ። ምንም ጥያቄ የለው። እንዴ ነን እንዴ? ቶጃልስ ጥሬ ስጋ? በእውነት ወይ? ቺስ ነው። በጣም ስታረከ። በውሃ ደግሞ እንደዚህ የምር ጥሬ ስጋ ትጀልስ? በጣም እግዚአብሔር ይመስገን። ቆንጆ ቦታ ጋብዝሻለሁ። የት ነው? እሺ። አማፋቂ ነው። ስጋ ቤት እናስተዋውቅ እንዴ ነው? እሺ አምስተኛው ጥያቄ አርቲስት አያረጅም የሚባለው ለምን ይመስልሻል? አርቲስት አያረጅም የሚባለው ለምንድን ነው ግን? ወይስ እኔ አሁን ለምሳሌ ይሄን ጥያቄ ብጠየቅ ግን መጀመሪያ አንቺ ሞክሪው ካልመለሰችው በስነ ስርዓት ትቀጣለች። አርቲስት አያረጅም የሚባለው ለምን ይመስልሻል? አርቲስት ያው ነው ደስተኛ ስለሚሰሩ ደስተኛ ስለሚመስሉ ውስጣቸው ደስተኛ ስለሆነ ለዛ ነው ያስባል። ኦኬ ነው ደስተኛ ኑሮ ስለሚኖሩት። እሺ ለዛ ነው አያረጁም ሲባል እንሰኝ መልሱ እንደዛ ይመስለኛል። ሰምቼ ግን አላውቅም ከመጪ ካራት። እሺ ግን አርቲስቶች አያረጁም የሚባለው አንቱ ስለማይባሉ ነው ወይ? አትመልስ እንደዛ አንተ ነው የሚባለው ሴቷንም አንቺ ወንዱንም አንተ ነው የሚባለውና አርቲስት አያረጅም የሚባለው እስኪያረጁ ድረስ እስኪሞቱም ድረስ አንተ ነው የሚባለው የሚባል ነገር የለም። ሶ አይ ጋት ዩ ግን አሪፍ አይደል? ምን ከመተች የምትወደው የምወደውን ስራ አሃ የክሩ እንዳለ የሷ አባላት ነው እንዴ? አልገባኝ ምን እንዴ? ወይኔ ሰሞኑን የከፈትሽው የዩቲዩብ ቻናል አለሽ የራስሽን ዩቲዩብ ቻናል ከፍተሻልና ምንድን ነው እሱ? እስኪ ትንሽ ንገሪ ነው ከስሙን እናሳና ማዶት ዘኢትዮጵያ ይሰኛል። ትርጉሙ ማዶት ማዶት ዘኢትዮጵያ። ኦኬ ትርጉሙ ማዶት ማለት መሻገሪያ ማለት ነው። ዘኢትዮጵያ የኢትዮጵያ መሻገሪያ ማለት ነው። ግዕዝ ነውና ገዳማቶችን በመዞርና ከዛ ስለ ኦርቶዶክስ ደግሞ ማወቅ ያለብንን ትምህርቶችን የምንማማርበት የዩቲዩብ ቻናል የከፈትኩት። ያው በዚህ አጋጣሚ እንግዲህ ሊንኩ ታች ላይ አለ። ያው ሰብስክራይብ በማድረግ አከታተል ይችላል ይችላል። ምን አዲስ ነገር አለ ሰሞኑን? በግሩፕ የምንሰራቸው ፊልሞች አሉ ከቃል ኪዳን ጋር አና መራ ጽድቅ፣ ነብዩ እንድሪስ እና ኤርሚያስ ታደሰ ለአምስት ወር የምንሰራው አዲስ ፊልም አለ። እሱን ስክሪፕቱን እየጨረሰ ነው። ከዛ በተረፈ ደግሞ አሁን እንዳልኩሽ ከነዚህ ጓደኞቼ ጋር ቃል ኪዳን፣ ሃና፣ ነባና ኤርሚ እንዲሁም እኔ የራሳችንን ፍሬንድስ የሚል ዩቲዩብ ቻናል ክሬት አድርገናል። በፊልሙ ጉዳይ ላይ ትንሽ ቢዚ ስለሆንን በአንዳንድ የግል ስራዎች ምክንያት ቢዚ ስለሆንን አልጀመርነውም እንጂ አሁን በቅርቡ የዩቲዩብ አካውንታችንም ይጀምራል። ምንድን ነው አይዲያው? የዩቲዩብ ኢንተርቴን ማድረግ ነው። የተለያዩ ፕሮግራሞች አሉ። ሁላችንም የራሳችንን ፕሮግራም ይዘን እንመጣለን። ሞር ግን ትልቁን ስራው ትልቁን ቦታ የሚይዘው ኢንተርቴን ማድረግ ነው ሰውን።
አንዳንድ ሞቲቬሽናል ስፒቾች ይኖራሉ። የተለያዩ ቅንጭብ ያሉ ነገሮች ይኖሩታል፣ ግን ሞስት ፕሮባብሊ የኢንተርቴንመንት ቻናል ነው። ሁላችንም የራሳችን ነገር ነው። ሁላችንም የራሳችን ፕሮግራም ይዘን እንመጣለን። ጥሬ ስጋ ይዘን እንመጣለን። ምን ይዘ? ጥሬ ስጋ ይዘን እንመጣለን። ሲያቀርጠ ጥሬ ስጋ ብዬ ይኸው አስሬ ዋስ ተጣጣለ። ቺርስ እንበላ። በውሃ ቺርስ። አዚ ፊት ያለው ሰው እንዳረከኝ ሰው ፊት ነው እንዴ? ከሃይማኖታችን ጋር እንዳይጋጭ አንገታችን ላይ ክር አስረን አረቄ እንዳይመስል። እሷ ሙድ በጣም እናመሰግናለን።